ለፋፍ ልጅ ሚካኤል የሊያሾውን ፎቶ ከዚህ በኋላ ላይክ ማድረግ እንዳትረሳ። ይኸው ላይክ አድርግ ተብላል፣ ላይክ አድርግ። አጂን ያለው ማነው? ኩዬ ኩዬ ዓለም ኩይቱ ተረሳሽ ወይ ታውቂያለሽ? ያላንች መች ይሞላል ምድሩ? አታምኚኝ ሞይ ሸገር ወይ አዲስ ወይ አበባ ያል ዘነጋሽ ግንዛይ ልብ የተሰበረ ውስጤ ማልችላል ሰላም ሰላም፣ ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬም ተመልሼ መጥቻለሁ። በዛሬ ቪዲዮቻችንም አዝናኝ አስተማሪ የሆኑ ቪዲዮዎችን እንመለከታለን። ዘና ፈታ እያልን አብረን ቆይታ እናደርጋለን። ቤተሰቦች ዘና እንደምትሉት አልጠራጠርም። ቤተሰቦች ተጠፋፍተናል። ሰሞኑን እንግዲህ ዩቲዩብ ተጣልቶ ነበረ ላይ ነው። አሁንም እንግዲህ በዛሬ ቪዲዮ እንመለከታለን። ላይክ በማድረግ ከኔ ጋር ሆኑ፣ ቪዲዮን ላይክ አድርጉ። ቻናሉንም ለመጀመሪያ ጊዜ የምትመለከቱት ሰዎች ቻናሉን ሰብስክራይብ አድርጉ። ወደ ዛሬ ቪዲዮቻችን እንሄዳለን። ሊዘፍነን ነው። ኢትዮጵያዊ ሁሉ ላይክ ሼር አድርጉ። ያኔ ሲጠይቅ እሺ ልማለት ውስጤ ማሳብሰበ ሴትነቴ ያኔ ሲጠይቅ እሺ ልማለቴ ውስጥ መሰብሰበ ሴትነቴ ቆጨይኔ። በነገራችን ላይ ሙዚቃ ትሰማለች ማለት ነው። በአጭሩ ገብቷችኋል። በይ ተበላ እያለች አይደለም፣ ይህን ሙዚቃ ትሰማዋለች። እና ጥሩ ነው፣ ሙከራዋ ጥሩ ነው። ትንሽ ከለር ቶኑ ምናምን ቢስተካከል ትላለህ ማለት ነው። ሰርጸ ፍሬ ስባ ስትሆን ማለት ነው። ሹገር ወፍጮ ቤት ልላክስ ነገ ንገሯት። እስካሁን አከበርኩ እስካሁን ቻልኩት፣ እዚህ ሄዳ አከበርኩት። እንግዲህ በቃኝ። አያውቁኝማ እኔ ነው ሳወርድ ሰው ስዘረጥጥ አውቅበታል። ጥቁር ሰው ጥቁር አንበሳ ጥቁር ሰው ብለን የምናቆም ንጉስ አንተ ያለቀ ፍሬንሸራ የመሰልክ የጣይቱ ባለቤት ጥቁር አንበሳ በቃ 6 ኪሎ ጋ ያለው ምን ይልክ ይህ ሰንደል ራስ እንዲህ ዝንጥንጥ ብለህ አምሮብህ ላየ ምሁር ነው። የህንድ ሰው ናቸው። ትልቅ ሰው ከር ማይ ጉድነስ ዚስ ኢዝ አንጎልማንስ ከር ምን የሰረ ድንጋይ መጣል ያስፈልጋል። እሱ ደግሞ አንተን ስለምንጥል። እኛ አገር ላይ ታዋቂና አዋቂነት በጣም ይለያያል። እውነቴን ነው የምላቸው። ታዋቂ የምንላቸው ሰዎች አካዳሚካል ምን ያክል እውቀታቸው የት እንደደረሰ ብትገመግሙ ያው እንደምናየው ነው። ሶሻል ሚዲያ ላይ እነዚህ ልጆች እንኳን ለመውቀስ ሳይሆን ፈን ለመፍጠር ሊሆን ይችላል። ሀገርህ እናት ነች። ምን አለ ሚስትሮን ጠልጠል አድርገህ ይዘህ ወጥተህ ጫማ ብትጠርቅ። እባክህን አለሁኝ አንቺን ፍለጋ በእግር በፈረስ ደጋ ለደጋ ልቤን ጥያቄ ከኔ ልፈታ ግዕዝ ልማርድኩኝ ወደ የኔታ ብዙ መጸለይ ያለብን ሲቹዌሽን አለ። አንተ ተከተለን ብሏል። ሁላችንንም አንሶናል። በነገራችን ላይ አንድ ጓደኛችን ያለ ትዝ ብሎኝ ዘንድሮ የሚወጣው ዘፈን ነው እንዴ? ዘፈን አይደለም ተመቷል። ዘፈን የለም ዘንድሮ ንግግር ሆኗል ምናምን ብለን እያወራ እውነቴን ነው የምልህ ዴቭ አለኝ። ሰላም እነ ምኒልክ ወስናቸው ከሞት ቀን ብሎ የአሁኑን ዘፋኞች ቢያዩ አረ እንኳንም ሞትን ይላሉ ብለዋል። እውነቱን ነው አይመስላችሁም? እውነቱን አይመስላችሁም? አራጭ ወጥ አሲ ዘ ግሬት ብላክ ኤንድ ዋይት ከች ብያለሁኝ። እንደምታዩት እንግዲህ ባባ ገዳ በኦሮሞ ባንዲራ ያሸበረቀ ምርጥ ልብስ ነው የለበስኩበት። ማንነቴ ይፈልጋል አልፈልግም። እኔ ተውሶ ማንነት ውስጥ መቆየት አልፈልግም። ምንድን ነው እያልከን ያለው? ነው ቢኖ የእነሱ ልጅ ነኝ። በህፃንነቴ እናትና አባቴ ተገለው ህፃኑኜ
ይዘውኝ ጠፍተው ያሳደጉኝ ምስኪኖች ናቸው። እነሱን እንዳይገሏቸው ብዬ እስከ ዛሬ ድረስ ስደብቅ ኖሬያለሁ። አሁን ከአቅሜ በላይ ሆኗል። ጭንቀት አለ፣ ሄርሶ ሰርቪያ አለብህ። ኮንዶሚኒየም ደርሷል ብሎ ጥላውን ቦክሳ ቢሮ ውስጥ ጠርቶ ባለው ልመኝታ አለ። በመረጃ ነው መነጋገር። ሳምንት ነው፣ ከ15 ቀን በኋላ ቀርቷል። አውቀን ነበረ። ማን ነው ይህንን እየደወለ አትስጡት ስጡት የሚል? ምንም ነገር የለኝም እያልክ ታለቃቅሳለህ። መምታት ነበር አንተን ይዞ። እናቃለን እኮ እናቃለን። የኢትዮጵያ የኦሮሚያ ባንክ ስሙ ነው እንጂ የኦሮሚያ የኦሮሚያ አይደለም። እየተራመድክ ነው የመጣው። በቃረዛ ብዙ ነገሮች ተበላሽተዋል። ምን ስታር ምንድን ነው የምትበላው? ብዙ ነገር ነው በሆዴ ተሸክም ያለሁት። ብዙ ነገር ምንድን ነው ውስጥ ያለው? በሳምንት ባልሞላም ጊዜ ውስጥ እከ እየዞረ ሲሰራ አየሁ። አረ እናንተ ተው። እኔ ቲያትር ሰርቼ 6 ወር ደክሜበት ብዙ ነገር አውጥቼ ገንዘቤን አውጥቼ ጉልበቴን አውጥቼ። ሀገርህ እናትህ ነች። ምን አለ ሚስትሮን ጠልጠል አድርገህ ይዘውተ ጫማ ብትጠርግ። አሁን ደግሞ ለስሙ የኦሮሚያ ባለስልጣን ናቸው የሚሰሩት ለአማራ። እንደው ታድለህ፣ እንደው ታድለህ። አይሞቅህ፣ አይበርድህ፣ አይመታደል። በጣም ታድላለሁ። ሰርች አርጉ ጉግል ላይ። ወሬ አይደለም ማወራችሁ፣ ቁም ነገር ነው ማወራችሁ። እና ከልባችሁ ስሙኝ፣ ከልባችሁ አድምጡኝ፣ ስሙኝ። ጉግል ላይ ሰርች አድርጉ። አይኪው ስታተሳችን ኢትዮጵያውያን ከዓለም ስንተኛ ላይ እንደምንገኝ ታውቃላችሁ? 30 ላይ እኮ ነው የምንገኘው በድድብና 30 ላይ ከአንድ ምናምን ብሎ እስከ ምናምን 100 ድረስ አለ የሚገመገምበት ነገሮችን የምናይበት ኢጓችን ብዙ ነገራችን የአካደሚካል ነገራችን ብዙ ነገሮቻችን ይታያሉ። እሱን ታሳቢ ተደርጎ ከዓለም 30ኛ ላይ እንገኛለን። ይሄ ፋክት ጉግል ያስቀመጠው ነው። እንግዲህ ጉግል ያስቀመጠውን ነው ብዙዎቻችን የምናምነው። ምናየው ነው ሶሻል ሚዲያ ላይ እንደዚህ ነገሮች ሲመጡ ራሱ አንዳንድ ኮመንት ለማንበብ ብዙ ተመልካች ኮመንት ለማንበብ ይገባል። ይህም ቪዲዮ ለቅ ነበረ የዚህን የኮሜዲያን ቤት ተቀማው ምናምን የሚለው ሰሞኑ ቪዲዮ ፖስት እያረኩ ነበረና እኔ የማንም ወገንተኝነት ለማሳየት አይደለም ፖስት ያረኩት። እና አንዳንድ ያለ ማስረጃ እንደ አይኪው እንደ እንትን እንደ ዩኒክ ወይ ደግሞ እንደ ሰው አይን የምናያቸው ሰዎች አራያ መሆን አለባቸው የሚል ሀሳብ አለ። የኔን ሀሳብ ነው እየነገርኳቸው ያለው። እንደኛና እንደ ማንም ተራ ዩቲዩበርና ቲክቶከር ሚዲያ ላይ ጉዳዮቻቸውን ይዘው ሲመጡ ለምን በዚህ ልክ ይወርዳሉ? ያለ መረጃ ስለምንድን ነው የሚያወሩት? አንዳንዴ ለምን ያወለውላሉ? እንደዚህ ይሆናሉ። እሱ አይመለከተንም ከፖለቲካ ጋር ላለመነካካት። ከዛ ውጪ ደግሞ የግድ የሆነ ማህበረሰብ ተቃራኒ የሆነን መገኘት የለብንም። ሰዎች እንዲመለከቱን ለእውነት ብለን ለህሊና ብለን ማውራት ያለብንን እንድናወራ ነው። ከዛ ውጪ የማንም ተቃዋሚ ደጋፊ ሆኜ አይደለም። እና ካወሩ በማስረጃ ቢያወሩ፣ የህዝብ ሰው እንደመሆናቸው በማስረጃ ቢያወሩ፣ መበደላቸውን በግልጽ ቢያወሩ አዳማጭ ያገኛሉ። ካለበለዚያ እንደዚህ ዝም ብሎ አሉባልታ የሚወራ ከሆነ እዛው መጨረስ አለባቸው ብዬ ነው እኔ የምለው። ተጋቡ ሊጋቡ እንግዲህ የመስክ ፎቶ ሲነሱ ሰሞኑን ተመልክተናቸዋል። ያሳምርላቸው ነው የምንለው። በጣም ደስ የሚሉ ጥንዶች ናቸው። በተለይ የእሷ ህይወት ታሪክ ብዙዎቻችን ዶንኪቲዩብ ላይ ሰምተናል። በጣም ደስ ይላል። ያን ጊዜ አልፋ ነው ደግሞ በጣም አዲስ ምዕራፍ በእናትህ ትንሽ ቆይ ልትሄድ እንዳለ ተከፍሎሽ መሰሪ እኮ አንቺ መሰልሽኛል። በደንብ እናወራለን በሰፊው ደህና ፕሮግራም ላይ ይቀጥጋብዝሻል። በጣም ነው የምንወድህ። ሌላ አማራጭ የላችሁ ማ ወራዊ የሆነ ነገር ጥቀሽ ደሞስ የሴት ፔሪድ እኮ ማለት ችግር ቀረ ነው። ቀረ ነው ችግር። ሲቀር ነው እኮ በምሽት መደረግ ያለበት ነገር ጥቀሽ። ፍቅር ይሰማል። ፍቅር ይሰማል።
ሰራ ከመጨረሻው ነው ምን ጀምሮ ወምሽት መደረግ ያለበት ነገር ተቀስ ካለን ጀምሮ ይሄ ድሪ አሁን እንደዚህ ተመኝቻ ለቅም መመኘው ፋፍና ዘይወት ቢካቡ ደስ ይለኝ በቃ ነኝ ልጅ ማይክ በጣም አራዳ ነው በጣም ሰው አክባሪ ነው አይ አይ አርቲስት ልጅ ፌመስ ልጅ ሀብታም ልጅ ገለመሪ ልጅ አይደለም ሰውን አክብሮ ሰላም ሲል በጣም ልጅ ማይክ የአዲስ አበባ ልጅ ነው ገብርኤል ነው በቃ የአዲስ አበባ አራዳ ምንም ያልተቀላቀለ ይሄ ያልተነካካምና ገብቶቻል ይመጤ ገለመሪ ምናምን ያሉ ነው በቃ ዝቶ ሁሉ ጥቁ ያደገ የአዲስ አበባ ልጅ ነው እና ምን ለላችሁ ፈልጌ ነው አሁን ከሆነ ጊዜ በኋላ አፍ ያንቺ ብቻ ነው የማያደርገው እርግጠኛ ነው። ከዛ እኛም እየጠረጠር ነው እዚህ ወት እየመስና እዚህ ወት ላይ ያደርጋት እኔ ግን ፋፍክን ያየውኩ እኔ እንደውም እንደዚህ የሆነ ቀን በልም ያይቻለሁ ከጸጋ ተጋ ሎነሶ ፋፍና እዛ ታላችሁ ልቆች አረ ሊያስ በያንቺ ልሽው ምናምን ሲል አረ ይጋባል ፋፍ እዚህ ወት ያጋባታል እመኑኝ አልኳቸው። መልእክታችንን እናስተላልፋለን ለፋፍ ልጅ ሚካኤል የሊያሾን ፎቶ ከዚህ በኋላ ላይክ ማድረግ እንዳትረሳ። አይው ላይክ አድርገ ተብላል ላይክ አድርጋ ለላይክ ደሞ ይቀናል እንዴት እየዞረች የፋፍን ላይክ እንደምታይ አረ በዚህ ልክ ወሬ ማነፍነፍ ጭራሽ ብላ ደሞ በህልሜ ከጻይሁት ጋር ሲጋቡ አየው አድርጎል ምሽንስ ከፉል ይሆን ይችላል ያንቺ ነገር ለዛ አያድርጎል ምሽንስ እና አሪፍ ነገር እንመኝላችኋለን ለፋፍም ለሁለቱ ጥሩ ነገር መመኘት ጥሩ ነገር ነው። አንድ አርቲስት ማንዴላ ሃፒ በርዝዴይ ተብሏል። እንግዲህ ስንት አመት እንደሆነ አናውቀው። አይ ስንት አመትሽ ነው? አረላ ሰርፕራይዝ አለ። አመሰግናለሁ እንዴ ልክበሳ አንዴ ቢልና ይለም ማርያም አውቀነዋ የማርያም ነፍስ ነው ማንዳ ነው እኮ ሰው ነው ሰው ነው በማንዳ ስም ለማንዳ በማንዳ ስም ለቀስ በማንዳ ስም ነው አይ ማንዳ እኔ ብቻ ነኝ ለካ ልደቴ ሰርፕራይዝ ተደረግ ያልተከበረልኝ መቼ ይሁን እኔ ስንደዛም ይሆነው ተለና ስለ ጾም ሲነሳ ጾማለሁ ኬኩ አንዱ ጓደኛችን ምግብ ይበላልና ያጎርሱታል ጾም ውስጥ ከዛ ስጋ አለው ምግብ ጾም ውስጥ እኮ ነው ከዛ በኋላ ጾም አለው ምናምን ሲባል ዋጣ አርጎ ማንዴላ ላጣረገ ጾም አለው ኡይ ምናምን እሺ ይቀበል ይልቀመን በል እግዚአብሔር ይመስገን አባቱን ቆማቾ ብሎ እንደምናቸው ነው አንተ ምናቸው ነው ወደታች ይያሉ ወረታች ይያላችሁ ተቀማጥ ለቀ ከዚ ተረገም አረረረ እንዴት አሉ ምስጥ ናቸው እኔ እኮ አንተ ሮቢት ነው ላኩኝ አረክ ይግዛብ ማንተም ለመምጣት አረ እኔ ባለፈው ምናት ሊቃሽ ወሳይ ኩነ ላስጨርስ የለም ያርግሽ ትልትያቸው ሲሰኛ ባሽ አረረ እንዴት አሉ ወራዳ ገንዘባቸውን እኮ አረለ ለመጠየቅ ባለጊ ይሁን ሰው ነው አንባለጊ ተረገሙናቸው አንተ ደሙ ልጠይቁ ነው የመጣችሁት ተሰደደ አረ እናትን ፈልግ አንተ ራስህ እንደው አባቴ ሂድ አረጋ ባለጊ ባለ ወራዳ አልኩ እናገራለሁ አሁን ልንጠይቃቸው ነው እስኪ እናገራለሁ አረ እኛ ነግራቸው አንተ ካልጠራልን እንደም ስራልን እስካሁን ካሉ ይችን ልንጠይቅ ነው ማለት አረ ዝግ ነው ነገ ተመልሳችሁ ነገ ነው አዎ ቀበለሩ ምን ስቆሳይ ሞት እቺ ማህተብ ይምትልኝ ያራዳ ፕላኔት እቺ ቀዘና አመታችን የምትለውን እንስማ አንቺ ማለት ነው በዚህ ፊትሽ ልጅሽን ይሄን ፎቶ ያሳየሽ እንደናትም እንደአባትም ሆኜ ነው ያሳደኩት ብትዩ ያምንሻል
ይኸውልህ ዳንሻ አሁን የተናገርከው ባለቤቴ ነው እንዴው ቤተሰቦች አንተን ከመወልዱ ፈስተው ይገላገሉሽ ፈስተው ይገላገሉ እኔ ኮሴ ጉንዳ ነው መመዝረኝ ጉንረግጣልኩና አረ ዳኒ ሮክስ ነኝ ስትለኝ ተቼክ ታረግጠ ማለት ለዞም አለፌ ከይርኩ ታረታኒ ዞ አረተ አረተ በእናትሽ አረተ ሴክሲውን ጥዬ ማለት ነው ሼፒላም ብዬሻለሁ ያራዳ ፕላኔት ልጆች ወድቀው ሰው ካላያቸው አይ ነው ከሰው ይወሩ ወራ ወራ ወያዩ ራሴ ወይ እናት መጣች ባሰመጨረሻ ነው ባሰበት እናት ይወስት መጣ እንግዲህ ቤተሰቦች የዛሬ ቪዲዮቻችን እነዚህን ይመስላሉ ዛና ፈታ እንዳላችሁ ምንም ጥርጥር የለኝም አሁንም ለዚህ ቻናል ስኮናችሁ ሰብስክራይብ አድርጉ ቻናሉ ቪዲዮንም ላይክ አድርጉ ቀጣይ በመርጥ ቪዲዮ አገኛችኋለሁ ላይክ አድርጉ እስቲ ከዩቲዩብ ጋር በደንብ አስታርቁን ቀጣይ እስከነገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን ይመቻችሁ ቻው